الفقهاء إننا العلياء تبغي مسلما أنت عنوان للأمجاد. كذا شما قال لي وشو منالو بدنا يقفوت اللي قوتش ما ماكر لذي نميتك ما عندنا نبؤات قالت ياكو عندي تنجرن بنبياتك وري الله بني اسرائيلك نظام يوطى نبي الله يلكال سيوطو قل يا يوسف عليه السلام جنازه يزو قالونا ايوطو مميل تاريخ الله رواچ نبي الله يوسف يتني تكبروت زو مصر است نبر السون يزو قالون موطات هايچل مميل تاريخ الله لذا نو منغرو يطفان رواچ ማን ያቃል ታዲያ ቀብሮ ያለበትን ቦታ ሚያቀ ይለም እቺ ሴት ስትቃ ሶብቻን መጣጥ ነብዩላህ ሙሳ አለይሂ ሰላም መጥቶና በያሳይና የዩሱፍን ቀብር እንወስደው ነው አሏት። እንግዲህ የነብያት ገላ አይበሰብስም አይደል? አላህ መሬትን حرام አድርጓል። የቁርአን ሐፊዞችን ገላ፣ የነብያትን ገላ፣ የሹሃዳዎችን ገላ መሬት እንዳትበላ አላህ ارم ادرقوبات بكربو شي محمد بن صواف ميبالو تي سعودي عالم بالفو كاستاوساچو زناب جبتو وحود طورنت لي موتوتن انتنوچون اوها جبتو قبرون افرارسوت نبر زناب قبرو فرس سيكفت يسحابوش دلا تجلت سيجلت يسعودي منجس طرانا ሰሃቦቹን ወደ ነበሩበት ቦታ ለመመለስ ዓሊሞችን ሰበሰቡ። ከተሰበሰቡት ውስጥ ሸህ መሐመድ ኢብኑ ሰዋፍ አንዱ ናቸው። እሳቸው ያዩትን ሲናገሩ ምን ይላሉ? ወሚመን ደፈንቱ ይላሉ። እንደገና ከቀበርኳቸው ውስጥ ሐምዛ ይገኝበታል ይላሉ። አላሁ አክበር። መቅቱኡል አንፍ ጆሮ ተቆርጧል። ወልኡዝነይን ሁለቱ ጆሮዎች። መሽኩኩል በጥ ሆዱ ተቀዶ ነበር። እጁን ሆዱ ላይ አድርጎታል። ስናንቀሳቀሰው ደም ፈሰሰ። ወሸመምና أطيب المسك لن ሚጣፍጥ ምስካ ሸተተን ይላል። ሸሂዶች عند ربهم يرزقون ገላቸውን አላህ እንደይነካ አድርጓል። እኔ ግን ተመኘው የሳውዲ መንግስት ይሄን ቀርጾ ለዓለም አብቅቶት ቢሆን ዓለም የኢስላምን ትክክለኝነት ይበለጠ እንዲረዳ። على كل حال ينبي الله يوسف جنازه مسد فلغوا اكالاتهم ايتين سيت متو طيقوات اساينا قبره نو على اساياتهم مسفرت الله عليك سن قاموا الله اسايال نبي موسى هاتي ما عندك امچا مسفرت شن على مسفرتان سن هما وان تملكته ان اكون معك في الجنه نبره መስፈርቱ ምንድነው? ካንተ ጋር በጀነት ጓደኛ ልሆን ከነቢ ሙሳ ጋር ከባድ ደረጃ ነው። ነቢ ሙሳ ማለት ሁሉ ለዓዝ ትላልቅ ነቢያቶች ውስጥ አንዱ ነው። ወከለመ الله موسى تكليما ያአላህን ቃል ይሰምኩ ናቸው። ከሱ ጋር በጀነት ትልቅ ደረጃ ነው አይደል የጠየቀችው። ነቢ ሙሳ ደነገጡና ይሄማ በጅ አይደለም አሉ። ሀገራችን ሰው ቢሆን ሰጠናል ነው አይደል? ይሄማ በእኔ እጅ አይደለም ምን መብት አለኝ ብለሽ አሏት። አላህ ወህይ ያወረደና ያ ሙሳ اعطيها ما طلب የፈለገችውን ስጣት እናደርጋታለን። ጀናዛ ያሉበትን ቦታ ሳይች አውጥተው ይዘው ተወጡ። ረሱል ለዛን ከዚች ታንሳላችሁ እንዴ? ስሜታችሁ ከፍ አታደርጉት? ቀበላህ ተጣህ መሞት ምን ቀርጸው ግብ ማይቋረጥ ስሜት ጋር መተሳሰር አለበት። ሁሌም ስለተከባድ ስሜት ስንናገር የሚጠቀስ አንድ ታሪክ አለ። አንደሉስ ላይ ያሁና ስፔን ላይ የተከሰተ ታሪክ ስና ካፊያችሁ ለብረት ምን ያህል ስሜት ሰዎች ለከባድ ስሜት እንዴት እንደሚነሳሱ። ሶስት አሳ አጥማጆች ነበሩ በአንደሉስ ግዛት ዳርቻ ሜኖ ስራቸው አሳ ከወንዝ ያወጡ ለማህበረሰቡ ዲስትሪቢዩት ማከፋፈል። ከዛ አንደኛው ይሄ ህይወት መረ ተራ ህይወት መኖር ሰይድ ዓዲ መሆን መረ። መጨረሻ ምን አለ? ሲቁጭ እንበልና እንመካከራላችሁ። እኔ መሮኛል የሥራ ዘርፍ ልቀየር ነው አላችሁ ለሁለቱ ጓደኞች። ለወደፊቱ እኔ
የዚች ሀገር ፕሬዝዳንት ሆናለሁ አለ አንደኛ። አስደንጋጭ ቃል ነው አሳትማጅ ፕሬዝዳንት ሲሆን ከባድ ነው አይደል? ከዛው ሁለቱ ጓደኞች ፈገጋሉና ወሬው እንዳቋረጠ ምናል አንተ አለ ከጎን ያለው ለወደፊት ፕሬዝዳንት ሲሆን ምን እንዳደርግልህ ትፈልጋለህ አለ። ፕሬዝዳንት ሲሆን ምን እንዳደርግልህ ሩቅ ነው አይደል? ዘይ ብቻ ታይረ ተመኘ ኦኬ አላህ ይድርስልኝ አለ። አላህ ይድርስልኝ እንጂ ቤተ መንግስት የሚመስል ቤት እንድትገነባልኝ ጋርዶች ወርቆች እንድትሰጠኝ አለ። እስ ጉድ አለ ተጻፈልኝ። አንተኛው ሳለ ከጎን ያለው ምን አለ? አንተ ፕሬዝዳንት ስትሆን አላህ አለ እንደው አንተ ለመሆን ያብቃህ እንጂ ራቆቴን አድርገ አህያሌ ጀርባይን አዙረ እየገረፍክ በከተማ አዙረ አንተ ልትሆን ብቻ መጥፎ ንያ ነህ። ይሄ ሰው ግን ተመልከቱት የአገሪቱ መሪ መሆን ግብን ቀርጿል። ግቡን ለማሳካት ስቴፕ ተከተለ። ወደ ሰራዊት ስልጣና ገባ። እንግዲህ ፕሬዝዳንት ለመሆን የድሮዎቹ በጦርነት ስልታልፈ ነው ዛም ድረስ ጦርነት ውስጥ አላማ ስለ ታታሪ ወታደር ነው። በሂደት 10 አለቃ በአገራችን ቋንቋ ነው 100 አለቃ 1000 አለቃ 1 ሚሊዮን አለቃ ይባላል የለም አይደል? እ ብቻ ደረጃ ላይ ደረጃ ያገኘ በ27 አመት ውስጥ የአገሪቱ መሪ ጀነራል 27 አመት ጉዞ ረጅም ጉዞ ነው አይደል? ከ27 አመት በኋላ የሀገሪቱ መሪ ጀነራል የጦር ዋና ተጠሪ በዛው አመት ውስጥ ንጉሱ ሞተ። አሚሩ ሲሞት አልጋወራሹ ህፃን ልጅ አለ ለክብሩ ዙፋኑን ይዞ ቁጭ አለ ህፃን። ፕሬዝዳንቱ ማን ይሁን ተባለ? አማካሪ ማን ይሁን ተባለ? ያ አሳት ማስክለ አገሪቱ ጀነራል እሱ ነው። እሱ እንዲመራት አገሪቱን ልጁ ለክብሩ ዙፋኑ ላይ እንዲቀመጥ ተደረገ። አላህ ደረሰው አይደል? ጦሩንያ ታገለ አላህ ወፈቀ። ከዛ አንዴ ስልጣን ወንበሩ ላይ ቁጭ ብሎ ያለ የትዝታ ፋይሉ ሲያገላብጥ እነዛ ሁለት ጓደኞቹ ትዛሉ። ወታደሮችን ጠሩና ዲስኩ ሂዱና እስኪ ወዙ ዳርቻ ላይ የሚቀመጡ ሁለት አሳጥማጃሉ ይዛችሁ ሊኖአል። ሲሄዱ በድሜ ገፍቷል አሁን ማሳያ ተመዱ ናቸው። ትልቅ አላማ ህይወት ውስጥ አልነበራቸው በሰይ ወርቅ ይዘዋቸው ለቤተ መንግስት ተፈልጋላችሁ እኛም ቤተ መንግስታ አሳጥማጅ ናቸው ፕሬዝዳንቱ ለምን ነው የሚጠራቸው? አደነግጡም እናንተ ሸኩ ቢያስጠራቸው እኛም ቤተ መንግስት እውነት ተፈልገን አው ኑ ተፈልጋላችሁ ቤተ መንግስተሉ ሲያዩ ተቀይሯል እሱ አይመስልም ከመሽቶታል ይግርማለው አለባበሱ ሌላ እነሱ ደግሞ በድሯቸው ሙድ ናቸው። ከዛ ንጉሱ ምን አላቸው? ታቆኛላችሁ አላቸው። ንጉሱ ያናቀውትም አሉ አይናቸውንም ከፋል አደረገ። እኔ እኮ የዛሬ 27 አመት አብሬያቸው አሳሳጠም ላይ ነበርኩት ግለሰብ ነው ቀና ሲሉ እነተም እሱ ነው ደነገጡ ሚገቡበት ተፋቸው። ከዛ ያ ጦሩ የተመኘውን እጁን ያዘና አንተ ለወደፊት ፕሬዝዳንት ሲሆን ምን እንዳደርግልህ ነበር ቃል ያስገባህ? አረ ንጉስ እንኳን ደረሱልኝ አለው። ዲያ እንዲህ አይነት ነበር የተመኘውት ይሰራለታል ቤተ መንግስት የሚመስል ቤት ፈረሶች ጋርዶች ወርቆች እንደልያው ሰጠ። ዞር አለና ወደዛኛው አንተ ምን ብለህ ነበር አለ። ንጉስ ረስቼዋለሁ አለ። አምጣ ያለውን አስተዋወሰው። ንጉሱ ግን አላዘነለትም ይላል። ራቁቱን አድርጓል አህያ ላይ አስተኝቶ በከተማይቱ እየተገረፈ እንዲዞር አደረገ። ምን አለ ቃሉ ሲጨርስ اريد ان يعلم العباد فطوراني الله باروች እንዲያቆ ፈልጋለሁ ان الله على كل شيء قدير الله በሁሉም ላይ ቻይ እንደሆነ እንዲያቆ ፈልጋለሁ እንደንያች እንደሚሰጠን እንዲያቆ ፈልጋለሁ ይዛችሁ ዝሩ ነበር። ጥሩን ነያ እንንቀሳቀስ አላህ ያሳካው። ሂማችን ትልቅ መሆን አለበት እንዲህ ይሆናል والله ይቻላል።
ችግርን ሩጠና መልጣውልን ብለው አምልጠውታል እኮ አሪ ያገራችን ሰዎች እ ችግርን ሩጠ ያመለጠ ይለ ሩጠና መልጣውልን አሉ ተሳካ ይሳካል ኢንሻአላህ እንኳን ሙእሚን ሆነ ኦኬ ሁለተኛ ሶስተኛው ስቴፕ ግባችንን ለማሳካት አላማ ስንቀርስ አንደኛ ግባችን ግልጽ ይሁን ኢንሻአላህ ወደ ኋላ የመጣችሁት ፕሮግራሙ ይዘት የነበረው የህይወት ግብህን አስመር ዱንያ ላይ ተልቅ ሰው ሆነ ወጣ ነገ ትውልድ ፋይል ሲያገላብጥ በትልቅነት የሚያወሳ ሰው ሆን ያልን የተነጋገረን የነበረው ምን ላይ ደርሰናል አሁን ግብህን ለማሳካት የሚረዱ ነጥቦች አንደኛ ግብህ ግልጽ ይሁን BMW መኪናው እንደይመስላችሁ ትጠይቃላችሁ ስጥ ኢንሻአላህ ሁለተኛው ትልቅ ስሜት ጋር ያያዝ ኢማዓሊያ ሶስተኛው ስቴፕስ ቀደም እንዳልነው ስቴፖች አሉ። ዶክተር ለሁን ቢል አንድ ሰው ምን ያስፈልጋል? ሃይ ስኩል መጨረስ አለበት። ከዛ ዲግሪውን ይዛል ያኒ ዶክትሬት ዲግሪ ማስተሩን ይዛል ከዛ ምን ስቴፕስ አሉ ያሳካናቸው ማለት ነው። ንግድም ቢሆን 10 ሺህ ብር አለ 100 ሺህ ታደርሰው አለ ቀደም እንዳልነው ወደ ሚሊዮን ይደረሳል። ዒልምም ቢሆን 10 አመት ትቀራለህ ሁሉም ስቴፖች አሉ። ሱለመከታል ይገባል አራተኛ ሰበቡ ማድረስ በድሉል ጁህድል ሐቂቂ ተጨባጭ ምክንያት ማድረስ አላማ ቀረስ ቁጭ ብትል ይሳካል ቃኔ ሚሊየነር ሆናለ ዝም ብሎ ይሳካል አይሳካማል ይሄ እንትን ነው የሚሆን ተዋኩል ተወኩል ሳይሆን ተዋኩል ይሉታል መሸንገል ነው የሚሆነው ነብያችን ሰለላሁ ዐለይሂ ወሰለም አንዴ ከባህሬን አገር ሚገርማችሁ ሰበብ በማድረስ ሱራ ላይ ሲናገሩ ባህሬን ላይ ምርኮ ይመጣላቸዋል ወደ ነብያችን ሰለላሁ ዐለይሂ ወሰለም ነብያችን ከሰሃቦች ጋር ቁጭ ብለዋል ከሳቸው ጋር ተተቀመጠው አንዱና ትልቁ ሰሃባ ረቢዓቱ ኢብኑ ካዕብን አልአስለሚይ ሚባል ትልቁ ሰሃባ አለ ይህ ሰሃባ ከሳቸው ጋር ቁጭ ብለዋል ምን አፍቀሪ ሰሃባ ይላሉ እንደሱ ደሃ ሰሃባ ይላሉ ከጎናቸው ያለ ምርኮ መጥቶ ሲያከፋፍሉ ረሱል ረቢዓ ከጎናቸው ነበር ያ ረቢዕ ሰል ይፈልከውን ጠይቅ ልስጥ አሉት ነብያችን ረቢዕ ምን አለ የዱንያ ነገር አልጠየቀ ፈረስ በቅሎ ቢነሚሰጡት ያካል ምን አለ አወቱ ዑቲኒሃ ያ ረሱላህ በጠይቅ ሁነት ተሰጠኛለ ያ አላህ መልክተኛ አላችሁ አወን ሰል ማ በዳለክ ይመሰለህን ጠይቅ አለ ربيع من طيق اسالك مرافقتك في الجنه يا الله ملكتنيا يرسون غادنينت بجنه تطيقها له علاچ رسول كبار طياقين يطيقاچ ساتشو كنا ابراهيم كنا موسى كتلالق له درجاتچ ربيع انديت كساتشو جاي هونال رسول تكزالونا او غير ذلك قال لو ليلى الله تلواج متطيقوا قالوا ته ربي ابن الله لا اتشنات يا الله ملكتني على ليلى يلني رسول اصبنا من قالوا فاعني على نفسك بكثره السجود بل انقدا سجود يودك بمدفات بنفس لي غزني الله يسكوال سجود ابزالني علماء تشين سيتقسوا من قال اون لما ساكت من يسفلغا مدراوي سببو مدرس قلت بلا هل ما قلنا لي بيتاچن كتاش سوقون كلاي فوقون الى لا ري اغيرس قلت بلو خونو كتاش سوقون كلاي فوقون ها زم بلا يمط على لاي فوق فلذي من يسفل البذل الجهد الحقيقي تچباچ هنا سببوچن مدرس سرا لي بيست مهون اندالناچو اندقدمو خامسنيو الامل والتفاعل الله اندمي ياساكال تسفا مدرس ማhalle የሚገጥሙን እንቅፋቶች ይኖራሉ ግባችን ሽባ እንደሆነ የሚጠቁም ግን አመል انا عند ظن عبدي ባሬ በጠረጠረኝ አለውለት ብሏል አመል ተፋኡል ያስፈልጋል ሚገርማችሁ ኑረዲን الشሂድ ኑረዲን የሰልሐዲን الايوبي ኡስታዝ ናቸው አሚር ናቸው ሸሂዱ ነው ነው የሞቱት ኑረዲን ቁድስ እንዳሆኑ በከሃዲያን እጅ ተይዛ ያለ ሷን ከነሱ ጅለማውጣት የታገለ ትልቅ ሰው በጣም ይገርመው ሚንበር ሰርቶ ነበር ጦርነት ላይ ያለ ሚንበር ቁጥባም ይደረግበት
ሚንበሩ ሁሌም ጀሃድ ሲያደርግ ፍትህ ለፍትህ ያደርገው ነበር። አላማው ምንድነው ሲሉ ዲህ ሚንበር ኢንሻአላህ በዚህ ሚንበር ኹጥባ ቁድስን ኹጥብበታለን ይላል። አመል ተስፋ ለመቀስቀስ ነው ለራሱ። ሚገርመው እሱ ሳይከፈት ነው ከዱንያ ሸሂዱ ለይሞተ በሱ ደረሳ በሰላሁዲን አዩቢ ቁድስ ተከፍቶ ያ ሚንበር ተተክሎ ኹጥባ ተደረገ። ሚንበሩ ከተሰራ ከ20 አመት በኋላ ይሄን ሚንበር ለምን ያሰራዋሉ? አመል ተስፋ ለመቀስቀስ። ያባን ወተላዩ ጃፓን ስትሄዱ ከጀነራል ማናጀር ኦፊስ ጣራ ላይ የድርጅቱ ሚሽን ስቴትመንት አላማ ጣራው ላይ ተጠቅሷል። ደክሞት ማናጀሩ ሲል አላማው ተጠቅሷል ግድግዳው በአለም ታዋቂ በቃቅራቢ መሆን አለብን የሚል አላማ ተቀርጿል። ደክሞ ታዲያ እንዲስ ምን ላይ ነው? ያንን አላማ ላይ ነው ወደ ስራው ይመለሳል። ግባለው አትረፍ ለማለት ነው ያን። ስለዚህ አመል ተስፋ ያስፈልገናል። ስድስተኛ አላማችን ለማሳካት የሰው ልጅ መሃል ላይ ላገኘው ውጤት ሞቲቬተር ያስፈልገዋል። ማነቃቂያ ያስፈልገዋል። እዚህ ቁርአን ለምነው ጥያቄ ስትመልሱ ምሽልሟችሁ ለማበረታታት ነው አይደል? ነብያችን ሰለላሁ ዐለይሂ ወሰለም አሽረፉል ሙርሰሊን ሰሃቦች ምን ይላሉ ነው የሚጠሯቸው? ዑመርን ሲጠሩት ምን ይላሉ? ፋሩክ ይኮ ሞቲቬተር ነው ማነሳሻ። ፋሩክ ማለት ውሸትን ከሐቅ የለየው ሰው ማለት ነው። አቡበክር ምን ይሉታል? ሲዲቅ ኡነት ባይ ሀ ሞቲቬተር ታያላችሁ። رسول እንዲህ ነበር ቻርጅ የሚያደርጓቸው። አንድ ሰው ሁሌም ውደሳ ይመግበዋል ሽልማት ያበረታታው። እናቶችም ብትሆኑ እዚህ እናት አባቶች ትኖራል ልጆቻችሁ አንድ ግብ ቀርተው ተንቀሳቅሰው ውጤት ያመጣሉ ሽልማት ያስፈልጋቸው። አክቲቬት ይሆናሉ እንደ አዲስ ኃይል ቻርጅ ያደርጋሉ። ሁሌም የሰው ልጅ እንትን ያስፈልጋው። ዶክተር ሞሪድ ኩላም ይባል ትልቅ ምሁር ግን ምን ይላል? ሚሸለመህ ብታጣ ራስን ሸልም ይላል። እኔ ይላል ግቤን ለማሳካት መንገድ ላይ አንድ ጥሩ ውጤት ሳመጣ ሰፊ የራስ ግብዣ አድርግና ሞሪድ ኩላብ ዛሬ ላመጣው ጥሩ ውጤት የተደረገ ግብዣ ነው ብዬ ብላላለሁ ራስ። አንዳንዴ አሽገውና በወረቀት ጥሩ ስጦታዎችን ለራስ ይሰጣለሁ አለ። ማحكى جلدك مثل ذفرك እንዴ ደራስ ቆዳ የሚያከለም ይባላል። ጥሩ ስጦታ መርጬ ለራስ ይሸልማል። አላማችን ለማሳካት አንድ ላይ ተደርሳል። 20 ህፍስ ስታሳፍዝ 20 ሰው የሆነ ሸልማት ለራስ ያስፈልጋል። ሞቲቬተሮች ያስፈልጉናል። መጨረሻ ላይ ምለው ፍሩክ በስመተክ في الحياة ህይወት ላይ አሻራችንን ጥለን እንውጣላለን። አንድ ታሪክ ልንገራችሁ ወደ ፕሮግራሜ ፍጻሜ። አንድ ጋዜጠኛ ነበር። አንድ ጋዜጣ አንባቢ ሰው ነበር ጋዜጠኛ አይደለም። መንገር ላይ የሚሸጡ ጋዜጣዎች አሉ። ሁሌም ሲያይ እነዚህን ጋዜጣዎች ፈርስት ፔጃቸውን የጋዜጣውን የመጀመሪያ ገጽ ሁሌም አንብቦ ጥሎት ነው የሚሄደው ጋዜጣው። እነዛ ጋዜጣ የሚሸጡ ሰዎች ሁሌም ይቆጡበታል። ወይ አይገዛ ያነበበ ይሄድባቸው። ምን ይደረግ አንድ ያዙ ሲያነሳ አንተ ወያት ገዛ ያነበብ ሲፈርስት ፔጅ ሁሌም ተደው ምንድነው? ይሄ ሰው ሲመልስ ምን አለ? አይ አንድ ምጠላው ባለ ስልጣን አለ ሙት ወንዶን ላይ ዜናውን ብዬ ነው አለ። እንዴ ታዲያ ፈርስት ፔጅ ላይ መጀመሪያ ገጽ ምን አለ? የሞታን እኮ አምድ አለ ከውስጥ ስትገልጸው የሞቱ ሰዎች የሚጠቀሱበት አለ ዛዳ አትፈልግም አሉ። ይሄ ሰው ምን አለ? እናንተ ሰነፎች አለ ውስጥ እኮ የሚገለጸው ተራው ሰው እነዚህ ትላልቅ ሰዎች ሲሞቱ እኮ ፈርስት ፔጅ ላይ ነው የሚገለጹት። እንትና ሞተ ተብሎ ጋዜጣው እነሱ ነው የሚሸፈኑት። እነዚህማ ደካማዎች ነው ከውስጥ የሚጠቀሱት። መልእክቱን አያችሁ? ምን ለማለት ነው የፈለኩት? ስትሞት ጋዜጦች ፈርስት ፔጅ ላይ የሚዘግቡ ሰው እንትናን አጣን። ባለፈው ኢትዮጵያዊ ትልቅ ዓሊም ሐጅ መሐመድ الرافع ሲሞቱ ሚገርማቹ ጋዜጦች ሁሉ የኢትዮጵያው መሐዲስ ይሏቸዋል የኢትዮጵያው ቡኻሪ ይሏቸዋል
ያላሏቸው የለም ስለሳቸው ነበር ዘገባ ታላቁ የታሪክ ምሁር ፕሮፌሰር ሁሴን አህመድ ሲሞቱ ጋዜጦች ሁሉ ፕሮፌሰር ሞተ ፕሮፌሰር ሞተ ሰዎች ስትሞት ፈረስት ገጽ ላይ የሚዘግቡ ሰው ሆን መልእክቱ ይሄ وكن رجلا ان اتوا بعده يقولون مر وهذا الاثر سوچ هون يلالو سوفون سوچ كسو بهالا سيمتو مر ايهو بزي الفال ايهو يغرو كوتي ميلو هون ايهو ياسرو مدرسه ايهو ياقراچو لجوچ ايهو تربيه يسطتچاچو لجوچو امتباي هوني عندي سيت موتچ يلالو ستموت 10 لجوچن ولدا طلان يهدچ ሁሉም ዑለማዎች ነበሩ ይላል አስከና ሞተች 10 ዓሊሞችን ትታ ይአላማ ህይወት ላይ አሻራችንን ጥለናይት والله ትልቅ ሰዎች ነው ሰዓድ ኢብኑ ሙዓዝ ሁላችሁ ታቆታላችሁ አይደል የአንሳሮቹ አሚር ነው አንሳር መዲና ውስጥ የሚኖሩ ህዝቦች አሚራቸው ነው እሱ ሲሞት በጣም ይገርማችሁ የሰለመው 30 አመቱ ይያለ የሞተው 37 አመቱ ይያለ 6 አመት ነው እስልምና ውስጥ የቆየ እ ሲሞት ግን ተፈጥሮ ለሱ አለቀሰች ይላል ነብይ ሰለላሁ ዐለይሂ ወሰለም እህተዘ لموت سعد عرش الرحمن ይላል عرش የሚባል ዓለም አለ በጣም ግዝፈቱን አላህ እንጂ ማንም ማያውቀው ያ ለሱ ሞት ተንቀጠቀጠ አሉ ነብይ ሰለላሁ ዐለይሂ ወሰለም በእስልምና የቆየው 7 አመት 6 አመት ከዛ ሰሃቦቹ ተሸከመውት ጀናዛውን ሲሄድ ቀለላቸው ያ ረሱላህ በጣም ቀለለ ንፋስ ሆነ አሏቸው መላእክቶች ነው ተሸከሙት መችና አንተ ያዛችሁትና እሱን ለመቅበር አላህ Subhanahu Wa Ta'ala 70 ሺ መላእክታን ወደ ዱንያ ወረደ አጃቢ ደህነት ሰው ዱንያ ላይ ስትወጣ ትውልድም ያነሳ ትልቅ ዓላማ የነበረው ትልቅ ሰው ሆነ ለመቅረዝ ዝግጁ ናችሁ ኢንሻአላህ አላማ ይሁን والله ዱንያችን ስናሰላት በጣም አጭር ናት ሀደቁ አይደል እድሜያችን 30 40 ይሁን ግብሳን በጣም ይገርማችሁ በቅርቡ አንድ ሪሰርች አንድ ዓሊም ለቀቀ የሆነ ቦታ ላይ ሳነብ እስኪ ይላል እድሜው 33 አመት የሆነ ሰው ዱንያ ላይ ንጹህ ኒት ንጹህ እድሜ ምን ያህል ነው ያለው እና ስለው ሂሳብ እናድርገው ይላል እድሜው ስንት ነው 33 63 አመት የነብዩን እድሜ ነው ሰዲላ ሰለላሁ ዐለይሂ ወሰለም አላ ፍክራ የነብዩ እድሜ ያቡክር ያዑመር ስንት ነው 3 63 አመት እኩል ነው የሞቱት ሁሉች እኩል አመት ነው የነበራቸው ይሄን እስኪ የተባረከ እድሜ ነው ሰዲላ 63 አመት ዱንያ ላይ የኖረ ሰው ንጹህ ጊዜ ምን ያህል ነው ያለ ካልኩሌት እናድርገው ይላል والله ሂሳቡን ራሱ ሳሰራችሁ ምናጠፋው ጊዜ እንደለለ ነው የሚሰማው መጀመሪያ ያለ አሁን ሰርተን በልተን ለማደር በቀን ስንት አንሰራለን እ 12 ስንት አንሰራለን ወንዶች 8 9 ሰዓት 8 እናርገው ወደታች አይኔ መርካቱ 12 ሰዓት የሚሰሩ ወንድሞች ስላሉ ይሄን ወሰን 8 እናርገው ወደታች አንድ ሰው ከሃያ አራት ሰዓት ውስጥ 8 ሰዓት ከሰራ ከ63 ዓመት ውስጥ ኤክስ ያህል ይሰራል ስንት ዓመት ኤክስ ይመጣል 21 ዓመት ይመጣል ግልጽ ነው 8 ሰዓት የ24 ሰዓት 1/3 ነው አይደል 21 ዓመት ደግሞ የ63 1/3 ነው አይደል ካልኩሌት አድርጉት ኢንሻአላህ አንድ ሰው በቀን 8 ሰዓት ከሰራ በ63 አመት 88 ሲደምሩት 21 አመት ምን ውስጥ ነው ስራ ውስጥ ነው 21 ያዙል አሁን አንድ ሰው በቀን ምን ያህል ይተኛል 8 እናንተ ኖርማሉ አንተ ትናገሩ 14 ምናምን አምጥቶ እንጂ እ 10 ዛት 8 እናርገ በትንሹ እንስማም 8 ሰዓት ከተኛ አንድ ሰው 24 ሰዓት ውስጥ በ63 5 ሰዓት ይተኛል ስንት አመት ያ አላህ 21 አመት እንቅልፍ ውስጥ እናሳዝ 21 አመት ይተኛል ያ አደም
ደምሩልኝ 21 ሲደመር 21 42 የልጅነት 15 አመት አለ ደምሩት የልጅነት 15 አለ የሶላት ያልጀመርንበት የሩልጫው ብሉግ እስክንደርስ ድረስ 57 አመት ከ63 ቀንሱልኝ እ ያ አላህ 6 አመት ኒት ግዜ ከዚች ውስጥ ይላል ዶክተር ፋሪክ ስዊዳን ይዳረቱ ለቅት ምን kitab አላችሁ ከዚች ውስጥ ይላል 60 አመት የሆነው ሰው ሽንት ቤት ውስጥ 6 ወር ያሳልፋል ይላል 6 ወር ሽንት ቤት ውስጥ ነው በየቀኑ እቺ 10 10 ደቂቃ ውስጥ ደምር 6 ወር ሽንት ቤት ውስጥ ነው ጸጉር ቤት ውስጥ 1 ወር ያሳልፋል ይላል 1 ወር ጸጉር ቤት ውስጥ ነው የየቀኑ 20 20 በየወሩ ምን አድርጋስ መቆረጥ 1 ወር ጸጉር ቤት ውስጥ ነው ጫማ ሲያስር ይላል 8 ቀን ይፈጃል እቺ 1 ደቂቃ አለች አርፍ ትትሰር ምን አረጋ እሷ በ63 አመት ስትደመር 8 ቀን ትመጣለች ይላል እቺን እንግዲህ ከ6 አመት ቀንሱ 5 አመት ማትሞላ ጥሬ ጊዜ ይላል ያውም 60 ለመግባት አላህ ከወፈቀ እድሜያችን በጣም አጭር ኒት እድሜያችን ትንሽ ናት እቺ ታዲያ አላማ ያስፈልጋት ልንቀርጽላት አይገባም ዝም ብለን ነውታ ግባችን እንቀርጽ ለአይነት ትንሽነቷን የሚያቁት ዑለማዎች ዝም ብለው አይጫውቱም ነበር ኢብኑ አልጀውዚ ታላቁ ዓሊም ልቅ ዓሊም ናቸው ኢብኑ አልጀውዚ አንድ ፕሮግራም ሲያቀርቡ እስከ 100 ሺህ ህዝብ ይገኝ ነበር አንድ የመንገር ላይ አንድ ወጣት አቆማቸው ምንድነው አሉት ንተጃዘ በአጥራፍ الحديث ትንሽ እንጫወት ባክ ብለው ያዛቸው ምን አሉት ሶር ብለው አውقف الشمس ሸምሷን አስቆማት አሉ ፀሐይዋን ትንሽ አስቆምልን ረፍት ጊዜ ካለ እንድንወያይ ፀሐይ ይሄድሽ ዱንያ እየተጠነጠነ ነው ተው ይባክ እንጫወትበት ሰዓት የለም ይሄ ዓሊም ምን ይላሉ والله ይላሉ سبحان الله بحمده يا له سو جنته اسم يتكللتا زاف يتكللتا تبلوال طلاوا سنت عامت مياسكن سبحان الله بحمده يا له اتشنكا غيزيو مياطفاون وطا تملكتوت سنت يتمر زاف اندالفو عند ذكر ستل الله من دوان جنته است ياسكمتا يا اغيراچن عند وطا ياساكين كاند كفلا هاجر ود اديس ابا سيمتا مصبح يزو ذكري يادرغنا بوزو ذكر بلوا كذا اندو ورده منال زاري جنتن زاف بزاف ارج يا تورن سبحان الله وبحمده يا له سو جنتوس زاف يتكللتال الله من داون يسطو سلازي غزياتن زملو ايطفا لهيوتاتن بروغرام ينورن الله بسمانه من التكام الله يبارك ان شاء الله ماشي استاذاتنا انجدي سطون بطام تلك يونه محاضره نو صراحه يعني كلاتنم كذي محاضره بطام بزي من مالو نجر الله غن استاذاتن سلاذي نجر سيستمرون سلاما دان من يلالو استباجر بسم الله ياو قدم مغبالي اندالكوت ياو رمضان محطات التغيير يا سولج هيوتوج ميقانيبت حديث مقراف نو ايهن اغاطامي نتتكمو نو ملو ان شاء الله تلك ور الله سبحانه وتعالى هي نور سي دنغغو نيا اللي يسجنق ادلم كمرابعش مياغنيو تكم يلا بنا فطر مسون غدو الله منن ما اندرسبت لنيا نو يدنغغو ور اذان يصوم من انقص يخلص الله من عليه يريد الله بكم اليسرى ولا يريد بكم العسر ما استنك على السبب ما غرات له لنانت ايشا بزو زرت بزو تقموت حالت رمضان الله يدنغغبت اجيك بتام اني باجر رمضانن يسلطنا ما اكلنا الله سبحانه وتعالى لا ندور اكلنو لا اسرع ندور سنق مياسزب نور አሁን ሶላት ማይሰግዱ ሰዎች ረመዳን ላይ በለመዱት ትንሽ እንደረደራሉ እንኳን አላህ Subhanahu Wa Ta'ala አየሩን ነጻ አደረገ ሸይጣንን አሰረ ሙእሚኑ መስጂድ እንዲገባ አደረገ ነብያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ
إذا جاء رمضان رمضان سيمتا فتحت أبواب الجنة يجنة بروش كففت عنه وغلقت أبواب النيران يجهنم برالان بالزجة درجة لكبره وصفدت الشياطين شيطانو شندي تأفرارك عيرو نسو ما يسجد ولا ورسو يتلك نسعى درقو الله سكي راسات شون تربية ستو بزي ورسو النسو تراسات شون كنيقا تواو كبت ولا متطور يسلت أنا ما أكل شيطان متاسر بتور عند أبات عند سرقلي برنامج سرق اندالك تنش محاضرة نقر ستألنا سنة بك عصات شون برنامج نستعل أيرو كفتن الله شون يهدى قرمت أنجليا شيطان متاسر بت سيطو تشلو ميسلو بتال ميسلو بتنا سينس تورو ميهون بتالتنا ميستاشو قاتل شايق بعمل مسلا كرمضان بفي تالو شور بازا قاد جي ستبال لقورة بيت عبيتو تاتلكال وطن سر تشكا كرب كايبكا شور باي هلم يادرك ايتلال رمضان سي قبادك مو عبيتو تامتلكو يشور باها لالسة ايبلو شيطانو شميت تاسرو بتورد هذا شيطان كتاسر عندان بوش تستيل ما يسجدو الله لمن علماء وشمال تسيساتو منالو مكينا نقلي أبزاني وشامش ندالات بتعامي يفتنك دنجيت فريم بتز تنش تنشرات تتعلق ايه سو شيطان عسران دور سيقال بوكو يتو سيلك كو تنش اندرد درال عيد صولات ميمت اكوال رمضان زايسة عيد صولات لي بس جاي جايزو تايوان فرين وزاد رس نيدن شرات تتومكين اي على كل حال رمضان تلك يسلت انا ما اكل حقيقة راساتشن نلبات عليكم كساعة بروغرام كان لنا يوال إن شاء الله رمضان زوري علي من مسرات اللبن قرآن قامت توقع عند اللبن دعاء علي مبركات اللي تندع اللبن النزيه النطبوك إن شاء الله بس فات عند الصلاة نلاله إن شاء الله الله صوموني كابل إن شاء الله الشيء ولتن يهوطياك يا أستاذ ما شاء الله بمحاضرة محل إن بكاري إن مسلم سلنا عبد الملك من مروان سلنا بزو نغرنا نغرونال انا انيا محل ما شاء الله كبيت سراتنيا جمرو اسك نغادي درس قالو انيا محل محاضرون يمكتاتلو انا استليا انداندچو لديناچو ان بوخاري هنا يحل لديناچو تلك يونه نغر كبركتو اسك بيت سراتنيا جمرو اسك نغادي يالو من ما درغا اللبت يلالو ليا انداندچو يتوسنا نغر بيمكرو مكر نغر بيشط اني بسم الله الرحمن الرحيم والله علماء وشمن يلالو كلنم سو ونبر لي قچ بلو دعاوى اند يادرغان فلغم يلالو باللبت يتنياو ميهوت مسك لي اسلامنا استلالاخيو سنه مغبارك ود اسلام يطارل ادلا ادلا مندي عندندني حقيقه ماچو عندان دكتوروچ قالو مسلم ادلو ባህሪያቸው ምናም ስታይ እስልም ሙስሊም እንደሆነ የምትመኝላቸው ሰው አጋጥማህ አሉኩ ያ ረቢ እንዲ በሰለመ እንዲ እኮ ነው የቀረው ይሉኛል ኡስታዝ እቺን ያህል ነው የቀረው ይሉኝ ሰዎች አሉ። ውብ ስነ ምግባር ያስከው ዲን እንዴት እንዳነጻ ነው የሚጠቁማቸው ለነሱ። አንድ የመስጂድ ኢማም አሜሪካ ውስጥ አሰጋጅ ናቸው ግድ ለኢማሞቹ መልእክት ነው ይሄ ኢማም መስጂድ አሰግጅ ሰውጣ ይላል አንድ ፈረንጅ ለፊት ለፊት ያልፋ ከዛ የታሰሩ ብዙ ዶላሮች ይዟል እሽግናቸው እነሱን ጥሎ አለፈ ከፖርሳ ልክ ሲሄድ አንሳው ተይዘ ሳይው ብዙ ዶላር ያሳሳ ነው ከዛ ልቅጣው ይሄን ሰው ወይስ ልስጠው ልቅጣው ሆነ ሳይንስ ለሱ ባልሰጠው ለየት ማሳዳሪዎች ሰጠው ለመስጂድ መስሪያ ይሆናል ለዘበኞች ክፍያ ይሆናል ማልቀጣው ከዛ ነፍስዬ ጋር ፈትዋ ጠየኩን አይ ይቅርብ በዛጠው ይሻላል ሄሎ ዩዩ ታላልኩ መጣል ምንድነው አለ ብር ጥላሃል ሰር ምን አለ እንዳልሰማም ሰው ብር ይጣልከዋል ኢትስ ዩር ማኒ ፕሊስ ቴክ ኢት አለና ፈገግ ብሎ አይ ከዛ ብሩን ተቀበለና ምን አለ ስማኝ አለ ይሄን ብር አውቄ ነው ይጣልኩ
አንተ የሙስሊሞች አሰጋጅ ስለምናን ያጠናው የተከታተልኩ አንተ አሰጋጁ ካልታመንክ ዲናችሁ ውድቅ ነው ማለት ነው ሙስሊሞቹን ይመራ አንተ ሌባ ከሆንክ ውዳቂ ዲን ነው ልፈተነህ ነበር አልፈሃል እስልምና እንዴት ነው መቀበለው አለኝ الله اكبر سنم غبارات ايه ساون دعوا ادرغولت نو تامانينتو نو ده اسلام يطرا بس بتو سنم غبار كو ده اسلام ممارك عليك يا الله انديت نو ايه دين يقرصو متبال زو مون علم ووب سنم غبار تهوت اعزان تامان ابي الحسن النذوي هندوست ينبروا تلك عليم ناتشو عند كتاباتشو لمن يلالو هندوست አንደሚገይ ቦታ አለ ሁንዱኮቹ ህንድ ሀገር የሚኖሩ ጣዖት አምላኪያን አሉ ታቃላችሁ ተራ የሚገዙት ነገር መስ ማይገዙት የለም ነው ይላል አንድ ትልቅ የፊዚክስ ምሁር ጋር ቁጭ ብለን ይላል ወጣቶች ከሱ ጋር የተወያየን ይያለ በጣም ዒልሙ ገረመ ትልቅ ፕሮፌሰር ነው እዛት ማህል ያወራ ወረዳልና መሬት ላይ ስጁድ አደረገ ደነገጠና ምንድነው አለ አይኛ አይት ከሚገዙት ጎሳዎች ነንና በዛውን አይት አልፋማ አይደ በጣም ያሳዝናል እንዴ አይነት እምነት ህንዱስታል አይት የሚያመልካለ ድመት አለ በጣም ከማያመልኩት ነገር የላቸው አላ ኩል ሐልን ህንዱኮች የሚባሉ ጣዖት አምላኪያን አሉ እነዚህ ህንዱኮች ከሙስሊሙ ጋር በአንድ ቦታ ላይ ተጣሉ ሙስሊሞች የሶላት ቦታችን ነው እነዛ የአምልኮ ቦታችን ተጣሉ ማን ይፍረድ ያኔ እንግሊዝ ህንድን በቀይ ግዛት ያዘችበት ሰዓት እሷ ነበር የምታስተዳድረው ወደ ዳኛው ሄዱ ዳኛው ፊት ቀረቡ ሁለቱም ተወያዩ ታሪካዊ መረጃ አላችሁ ሁለቱም የላችሁ ቦታው የተነሱ ስለሚገልጽ ከዛ ህንዱ እንትኑ ይሄ ፈረንጁ ዳኛ ምን አለ ከሙስሊሞቹ መሃል አላህ የሚፈራ በሱ ቃል እንድፈርድላችሁ ምትመርጡት ሰው አላችሁ እንዲያላችሁ ለሁንዱቆች ምታቆት ሰው አለ ሁንዱቆቹ አንድ ደግ ሰው ያቆ ነበር صالح የሆነ ሰው አው አንድ ዓሊም እና ቃልን እሱ በፈረደው መስማማል ምን ያህል ቢያምኗቸው አያችሁ በራሳቸው ላይ እንዲፈርድባችሁ ሙስሊም ይመረጥ ይሄን ሸኸዱና ና ፍርድ ቤት ለምስክርነት ጠየቃለ ሲለው ይሄ ዓሊም ምን አለ እኔ አልመጣም እነዚህ እንግሊዞች ገብተው አገራችን በክለዋታል ስለምናን ሽባ አድርገዋታል ፈረንጅ ፊት ላልቆም ለአላህም ይያለው አልመጣም አለ ለዳኛው ደው ነገሩት ዳኛው ምን አለ ማፍቲ ሙሽኪላ ችግር የለም ይምጣና ፊቱን ዙሮ አስተያየቱን ይስጣል እኔን አለማየት ከሆነ ንያው ሄደው ነገሩት እሺ አለ ደምስ አሳየዋል ፍርድ ቤት መጣ እንደገባ ፊቱ ዞረ ዳኛው ከዚህ ላይ ያሉት ፊታቸው ዘረ እሺ ምን ትላለ ተመልከቱ ያለው አሁን በተለያዩበት ነጥብ ላይ ቦታው የሁንዱኮች ነው والارض ارضكم ولا يجرمنكم شنعان قوم على الا تعدلوا اعدلوا هو اقرب للتقوى ቦታው የነሱ ነው ፍትሃዊ ሆኖ ብሎ ወጣ ተናገረ ዳኛው ይችን ቃል ያዘና ለሁንዱኮች ፈረደ ሙስሊሞቹ ጮሁ የኛ ሸህ ነው ብለን አንጠተን ያስረክብብና ያስቆጣላል በጣም የሚገርመው ሁንዱኮች ተሰበሰቡና በእነሱ ላይ እንዲፈርድ ያደረገው እንግለሰብ ምን አይነት ዲን ታዲያ ምን ይሻል ለምን አንሰልም ሁሉ ሙስሊምና ተቀበሉ ይላል ያ ቦታ ምን ሆነ መስጂድ ተሰራ خلق ايه سواون دعوه አይደለም ያደረገ ከሱ ላይ ያዩት ስነ ምግባር ነው ማረካቸው ሰሃቦች እኮ ነብዩ ሰለላሁ ዐለይሂ ወሰለም ዳዓዋቸውን ሰምተው አይደለም መጀመሪያ ያመኑት መሐመዱል አሚን የሚባል ሲያሜ ነበራቸው ታማኙ መሐመድ ለፍጡራን የታመነ ያአላህ መልእክት ይዞ ሲመጣ ይዋሻል እንዴ እውነት ነው ብለው ነው መጀመሪያ የተቀበሉ መጀመሪያ ማረካቸው ውብ ስነ ምግባራቸው ነው ግልጽ ነው ስለዚህ ምን ለማለት ነው ለኢስላም ሁላችን ባለንበት ቦታ ተገባባ ባለንብ አሰሪዎች ለሰራተኞቻችን ሰራተኞች ለአሰሪዎቻችን ሰዎች ጋር ያለን ትስስር ዲናችን ዲናፍቃቸው መናደርሰው መሆን አለበት ባለን መስክ ከቻልክ ቫምፕሌት ሰጠዋለህ
ካልሻል ከካሴት ተሰጣዋል አንዷ አሜሪካ ደወለችልኝና ለምሳሌ ድንገራችሁ ካሴት ኮፒ አታደርጉ ምናምን ተብሎ ይጻፋልና እሷ ግን ኮፒ አድርጋ ሁለት መጣጥ ቤት የሚሄዱ ጎረምሶች አሉ ሰጣቸው ያን ካሴት አይቶ መስጂድ መጣዋል አሁን ያን ጽሁፍ ስታይ ደወለችና ኡስታዝ አለችኝ ካሴትህን አባዝቼ ለሁለት ጎረምሶች ሰጥቻለሁ እነዚህ ልጆች ተብተው መስጂድ ገብተዋል ምን ትለኛለህ አለች ምን ትላላችሁ አፉ ብለንሻል አንቺን አልኳት እቺ ዳዋ ማድረግ አልቻለች ሚናዋ ግን ምን ነበር ካሴት ገዝታ ሰጠች አቅሟ ይዚህ ያህል ምን ለማለት ነው ባለን የትኛውም የውቀት መጣ ባለን ችሎታ እስልምና ደርሰን በተለይ ወላሂ እስልምና አገር ውስጥ ሌላ እምነት እንዲስፋፋ ፈቀደ ማለት ኪሳራ ነው والله ይሄን የመሰለ ወርቅ ዲን ይዘን አላደረስነው እዛ ነው ባለፈው አንድ አውሮፓ ውስጥ አንድ ክርስቲያን ሰለመ እምነቱን በጣም ወደደው እስልምና መጨረሻ ዳዓዋ ላደርግ ነው ብሎ መስጂድ ላይ ቆመ ሰዎች አረገና ነቁጭ በላሉት ቆመና ያ ايها الظالمون ሙስሊሙን እኮ እናንተ በዳዮች ሳባረጉት አንተ ያ ايها الناس ያ ايها الصائمون ነው ይባላሉ ላ ላ ያ ايها الظالمون እንዴት ላላህ አሉ በዳዮች ናችሁ ሁነት እስልምና እንቁ ነው እናንተ ግን እንቁ ላይ ተጠቀለላችሁ ባቦች ናችሁ ወይ በእንቁ አታጌጡ ወይ ሰው እንዲያጌጥ ቦታ አትላችሁ ስካውን በእናንተ ምክንያት ከዲን ቆርጠን ነበር እኔ የውመል ቂያማ ሙስሊሙን ከአላህ ፊት ፈረደዋለሁ እኔስ እስልምና ናገኘው እናት አባቶቼስ ማን አደረሳቸው እጭራሽ ሙስሊም የሆነ ሰው ግን ወደ አላህ ሲሄድ ከስረናል ማለት ነው والله ለኢስላም አምባሳደር ነን ብለን እንሰል የትም ቦታ አድነ ኢስላምን አስተዋቂ ኢንሻአላህ አላህ ይረዳናል ይሄ ዲን እንኳን ነገረናቸው አንብበው እኮ ነው የሚሰልሙት እስልምና ሊጎዱ መጥቶ ይሰልማሉ ባለፈው አጫዎቻችሁ ከሆነ አንድ ትልቅ ምሁር አለ ነጮቹ የኛ ጭንቅላት ነው የሚሉት ትልቅ ምሁር ይህ ምሁር ትልቅ አሳይመንት ይሰጣዋል ሐላፊነት የተሰጣው ሐላፊነት ምንድነው እስልምናን አጥንቶ በእስላም ላይ ሂስ ሊጽፍ ትጭት ሰው እንደው እንዲጠላው ዲኑን ለማድረግ ማንበብ ጀመርኩ ይላል እስልምና كلاي سانب الحمد لله رب العالمين لعالم تلاك من اثمون تردوا كتاك سمتا قل أعوذ برب الناس يسول جوتشنا كذا لعالم عالم لعلو يسول جوتش يتلعك من اكتمون وستي تردوا كذا ورد بسل بقر علي من إله عليه فلاميم ذلك الكتاب لا ريب فيه نمي ترترين لهم الله سلامه للمؤمنين للمتقين ممر يا سلامون منو صوفا نبك دنغتقال لمن دني دنغتو مانم صحافي تاواقي ميبالكو سيصف فجرش على من يلال غير يسو لجني كصحافي استتا يطفامنا بايميل رمت تسطون يلال ها مصافوش استانبو استتا يطفامنا استايتاچون بزي بوستا ساتن قطر لا كلن دولولن ايميل ارغولن مانم صحافي يلال الله في القران سيجمر بذال اللي لا ريب فيه هدى للمتقين there is no doubt للمؤمنين ممرعان لبهنك ويلا فجرش اسلمنا انت تقبل اسلام اللي تچ يمطاس عند مصحف اساتمو علاو مصحفون اساتمو سيجرس وسط جزء لا يمن يلال I come to Islam as a rover but it lasts forever ود اسلمنا ሽፍታውን የመጣው እዛው ውስጥ ሰምጨ ቀረው ይላል አላሁ አክበር እንኳን እስላምን አቀረበ ነው ሊፈቹት መጣው ተማርከው ይቀራል በምን ይችላል እስላምን እንርዳላሉ ኢንሻአላህ እሺ እና ባለችና አጭር ሰዓት ለወንዶች መናገር የሚፈልጉት ነገር ካለ ለአንድ ለሁለት ሰው እድል እንሰጣለን ለከሴት ከህቶቻችንን ለአንድ ለሁለት ሰው ድልን ፈጣለ ነሻል نعم ማለት ዛክላ እንዲህ እስ መተጅ የነበረው
እኔ በተናገርካቸው አንተ ነው ጠይቀህ እዚህ አላማ ስላላማ ነገር ነው እና ያንተ አላማ ታቱ እዚህ ቢሰራስከና ካሁን በኋላ ሳላማ ጥያቄ ካጥራ ጥያቄ እንደነሰረ ማሻአላ ብዙ ዳዕዋዎች አሉ ሀገራችን ላይ እንደዚህ አይነት ትምህርት የመጀመሪያ ጊዜ ነው በአማርኛ ሲሰማ ሰምቻለሁ አላማ ምንድነው እንደዚህ አይነት የሆነ ለሰው ልጅ ሁሉ ትምህርት ተክለ ዲኑ በጣም አስፈላጊ ነው ግን ከዱንያውና ከአኺራው ጋር የተያዘ ትምህርት ለመጀመሪያ ጊዜ እንደዚህ ይሰማል እና ከዳዕዋዎች ጋር እኛ ጋር ላሉት ካሉት ጋር ማለት ነው ያላችሁ እንቅስቃሴ ምንድነው ሰው ዱንያውና አኺራውን ላይፍ እንዲያያይዝ የሰውን ጭንቅላት ለማሳደስ ታዲሱ ለተሰለፍ ሁሉ ታዲሱ አስፈልጓል ህዝቡ እና ታዲሱ ለማድረግ ምን አይነት እንቅስቃሴ ወደት አለ በእኛ ሀገር ላይ ማለት ነው شكرا እሺ ከሴ ከህቶቻችን بسم الله بسم الله الرحمن الرحيم ያው የድሮ ደጋግ ሳልሆች አንድ ስራ ሲሰሩ ሰው አቃለው ይላሉ ፈዲል ኢብኑ ዒያድ ሚባሉ ዓሊም ምን ይላሉ እኔኮ ከጁማ እስከ ጁማ ቃሉን መዝግቦ የሚተሳሰብ ሰው አቃለው ይላሉ ጁማ እስከ ጁማ የተናገረውን ጽፎ እቺን ራይ እቺን እክስም ያደርግ ጥሩን አልহামዱሊላህ ሌላውን አስተግፍሩላህ ሚል ሰዎች አቃለው ብሎ እቺን ተናገረ ዑለማዎች ምን አሉ እንደይታወቅበት ነው ጅሱ ራሱ ነዋ ምንላች ፈልጌ ነው ከነሱ ሱና ይወሰድኩት ነው ይሄ ሁለተኛ ሙዕተክ ያልፋቹ ግብ እኔ ግብ ነው የሆነ ሰው አለ እና ጥሩ ሚሊየነር መሆን ፈልጋለሁ ተቂይ መሆን ፈልጋለሁ ዓሊም በሁለቱም መስክ አካዳሚክም እየተማርኩ ነው ዲኑም ላይ ጥሩ ሊደር መሆን ፈልጋለሁ ኢትዮጵያን አላህ ይደርሳል ኢንሻአላህ ሶስተኛው ጥያቄ ዳዕዎቹ አዲስ አበባ ላይ ባላችሁ ቅንጅት ምን እየተሰራ ነው ካል ሰፊ ነገር ይለ እንደተጨባጭ ኢትዮጵያ ውስጥ ያለው የግለሰቦች ጥረት ብቻ ተወሰነ ስብስቦች ወራዎች ዳዕዋዎች አሉ ግን የተወሰኑ ሰዎች የግል ልፋት ብቻ ያው እንደምታስበው አይደለም ሁሉም ነገር ከመጅሊስም ሁሉም ቦታ ላይ እንደሚታሰቡት አይደለም የግለሰቦች ጥረት ነው ግን ለወደፊቱ አንድ ትልቅ ዓላማ አለ አላህ ካሳካው የሙስሊሙን ልዩነት እየጠበበ አንድ በሚሆንበት በሚያስማሙን ነገር ላይ በለጠ አብሮ ተጋግዙ በመስራት የታሰቡ ቅዶች አሉ የረመዳን ዱዓ አድርጉበት ኢንሻአላህ አክቸሊ ቅድም ወዳለ ያለ ወንድም እኔም ለአላህ ስለወደዋለሁ እንዳቀሰም ላችሁንም ወዳችኋለሁ አላህ ሰላም ማሻአላህ ያ እህታችን አላህ Subhanahu Wa Ta'ala በዚህ በረመዳን ወር የጀነት ወር የጀነት በር በሚከፈትበት ጊዜ አላህ Subhanahu Wa Ta'ala ከጀሃነም መሳፍ ኢንሻአላህ ተብቋት ወደ ትክክለኛ ወደ ሆነ ወደ እስልምና ሰላማጣት ሁላችንም ከሷ በላይ ለነደስተት ይገባናል አላሁ አክበር አላሁ አክበር سبحان الله رسولاتنا عليه الصلاه والسلام እንደምናቀው እስካሁን ድረስ የሙስሊሞች ጣላት ሆኖ የዘለቁ ሰዎች ቢኖሩ አይሁዶች ናቸው አይደል ግን ያ አይሁዳ ነፍስ ሲያረ ወደ ሲሞት ረሱል الله ሰላም ያለቅሱ ነበር ይባላል አይደል እንዴ እኛ ብንሆን አንድ ምንጣላው ሰው ቢኖር እንዶ ተገላገልን ነው ምን ነው አይደል ረሱል الله ሰላቱ ወሰላም ግን ያለቅሱ ነበር سبحان الله ስለዚህ እኛ ከሷ በላይ መደሰት ያለብን እኛ ነን አላህ Subhanahu Wa Ta'ala ከጀሃነም ስለወጣት እሷንም እኛንም አላህ Subhanahu Wa Ta'ala በዚህ ወር ምን ዑተቃኢህ ምን النار ከጀሃነም ነፃ ወጥቻቸዋለሁ ካላችሁ ሰዎች አላህ ያደርጋል እና ሸሃዳ አሲዝ ይሻለው እኔ እንደምለው ያለሽ ይሻለው አሽሃዱ አላ ኢላሃ ኢላላህ واشهدوا ان محمدا رسول الله
وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه وأن الجنة حق والنار حق وأن الساعة آتية لا ريب فيها وأن الله يبعث من في القبور الله أكبر بسم الله የሁታችንን ቃል ወደ ነበረው ሽበት ምንጭ ተመለስላለሁ ማዕናውን ማወቁ ጥሩ ነው ሸሃዳ ስንል ምንድነው ማስረዳት ለልጆቹ ጥሩ ነው ያው አሽሃዱ መሰክራለሁ ነው አላ ላ ስትል ነው ማለት ነው ኢላሃ ፈጣሪ የለም በዚህ ነው የሚጀምረው እስልምና ከዛ ኢስባት ይባላል ኢላላህ ከአላህ በስተቀር ነፍ ወኢስባት የሚሉት ላ ስትል ሰይፍ እንዳቁም አምላክ የለም ኢላላህ አዳቱ ሐስር ይሉታል በሉግ ከዛም ነቢያችንም ሰለላሁ ዐለይሂ ወሰለም መልእክተኛው እንደሆኑ መሰክራለሁ ነቢዩላህ ኢሳ ደግሞ ታላቁ የመርየም ልጅ እሳቸውም የአላህ የተከበሩ መልእክተኛ መሆናቸውን መሰክራለሁ ማለት ነው እና ኢንሻአላህ ይሄም ያሳየው እንሽ እንቅስቃሴ እንደሚያሰነውና አደራ ልበራታለን አላህ ያው በሰማነው ምን ተከም ያደርገን እኔም በተናገርኩት እናንተም ባዳመጣችሁበት አላህ ይትከመን ስራ ለሱ ብቻ ሲሉ ከሚሰሩት አላህ ያደርገን ዱንያ